አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ አይሻ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላ። ዛሬ ደግሞ እንኳን ደስ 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 ያለን ላችኋለኝ። እንኳን ደስ ያለን፣ እንኳን ደስ አላችሁ። እና ከዛሬ ጀምሮ ወደ ሀገር እንደሚገቡ ነው እንትን የተነገረው ማለት ነው። ማሻላ በሉ ማሻላ በሉ። እንደው ሄዶ እንኳን ሳናይ እንኳን እንትን ማለት አልነበረም፣ ብቻ ግን ደስታ አያስቀምጥም ማለት ነው። እና እንሻአላ የታሰሩት ሁሉ ወደ ሀገር ገብተው ምናይ ያድርገን ማለት ነው። ወላ ሀቂቀተም በጣም ነው ደስ ያለኝ ማለት ነው። በጣም በቃ ምን ልበላቸው እና ማለት እዚህም ሳይሆን ድሮም ጀምሮ አላ ብዙ ተሰቃይተዋል ምናምን ነገር፣ ብቻ ግን አላ በጣም በስቃይ ነበሩ ማለት ነው። ያም አልተረሳም ነበረ። ከዛ እንደገና ይሄ ሲጨመር ደግሞ በጣም እንትናቸው በዛ ማለት ነው። እና ሁላችንም አዝነን ነበረ። በዚህ ያላዘነ ያለ አይመስለኝም ማለት ነው። እና በዚህም ደግሞ ማይደሰት ያለም አይመስለኝም፣ ምክንያቱም በዛ በጣም ስላዘንን ማለት ነው። እና እንኳን ደስ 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 ያላችሁ ደስ አለን ላችኋል። ለምትገቡ ደግሞ እንኳን ደስ አላችሁ። አላህ በሰላም ለሀገራችሁ ያብቃችሁ፣ ከቤተሰቦቻችሁ ደግሞ አላህ በሰላም ይቀላቅላችሁ እላችኋለሁኝ። እና ወላሂ ሀቂቀተን በጣም ነው ደስ ያለኝ። እንትን ያላልኩት ነገር ቢኖር አሁን እንትን ላይ ተራራ ላይ ያሉትስ እንዴት ነው? ይሄ ዜና ከተሰማስ በኋላ ምን አዲስ ነገር አለ? እስኪ እዛ ያላችሁ እስኪ ኮመንት ላይ ምናምን ነገር ጻፉልኝ ማለት ነው። እንዴት ነው? ምን አዲስ ነገር አለ? ማለት የእስረኞች ሊገቡ ነው ከተባለ ሰዓት ጀምሮ ማለት ነው። እና ይሄንን ይመስላል። እና በጣም ነው ደስ አለን። እንሻላ ይህም ነገር ሁሉም እንትኖችም ደግሞ ይረጋጋሉ ብዬ አስባለሁ። ሌሎችም ደግሞ ተራራ ላይ ያሉት ደግሞ ወደ ስራቸው ይመለሳሉ ብዬ ተስፋ አደርጋለሁ ማለት ነው። እና በዚህ አጋጣሚ ግን ምል ነገር ማለት ነው እና በቃ ሊገቡ ነው ምናምን ነገር ያኔ የሚረጋጋ መስሏችሁ እንዳትዘናጉ ማለት ነው። ማለት እንትን የሌላችሁ ቆሻሻም ልጥሉ ስትወጡም ይሁን ያኔ እየተጠነቀቃችሁ ማለት ነው። እንዴት እንደሚሆን አይታወቅም ማለት ነው እና አሁንም ቢሆን ጥንቃቄው እንዳለ ይሁን እላቸዋለሁኝ። ደስ ብሎኛል እላቸዋለሁኝ። እና እንኳን ደስ አላችሁ። እስኪ እናንተ ማሳባችሁን አስተያየት ዝም ብዬ ነው የምስቀው ዛሬ ማለት የደስታውን ብዛት እና ብቻ ግን ተጠንቀቁ። ያልተያዛችሁ ምናምን ተጠንቀቁ። እዛ ተራራም ላይ ያላችሁ ብቻ ከሾርጣም ሳይሆን ከሁሉም ነገር ሆነ ለመጠንቀቅ ሞክሩ ማለት ነው እና እንትንም ቤት የምትሰሩ ደግሞ ማለት ቆሻሻ ለመጣል ስትወጡ ምናምን ነገር እንዲህ ልጆች ካሉ ደው ሱቅ ምናምን ስትሄዱ ተጠንቀቁ ማለት ነው። ላለመሄድም ሞክሩ ሱቅ ምናምን ማለት ነው። ያኔ ልጆቹ ካሉ ልጆቹ የሆነ እቃ ከፈለጉ ምናምን ይዘሽኝ ሄዱ ይላሉ። ያው ያለ ነገር ነው እና እንደዛ እንዳትሄዱ እላቸዋለሁኝ። እና ይሄንን ይመስላል ማለት እምቢ ማለትም ከባድ ነው፣ ግን በተቻላቸው አቅም ያው እነሱን ነው መምሰል ሞክሩ ማለት ነው። አካሄዳችሁ ሁናችሁ ምናምን ያው አነጋገሯ ትንሽ ያው ይታወቅ፣ ምንም ማለት አይደለም። በቃ በተቻላቸው አቅም ማለት ነው ልክ እንደነሱ ምናምን ነገር እየተንተባተባቸውም ቢሆን ያው ፈጥነው ነው ማለት ሲናገሩ ይፈጥናሉ እነሱ ማለት ነው። ምክንያቱም ቋንቋቸው ነው ልክ እንደኛ ማለት ነው። እኛ ሀገር እንዴት ነው ቋንቋችን? ግን የዚህ ሀገር እንደዛ እንትን ለማለት ይከብደናል ማለት እና በተቻላችሁ አቅም እንደዛ ለመናገር ሞክሩ ማለት ነው። እና ሌሎቹም ደግሞ ተራራም ላይ ያላችሁ ተጠንቀቁ ማለት በቃ ተረጋግተዋል ብላችሁ እንትን እንዳትሉ ማለት ያ ለትንሽ ጊዜ ነው። ይረጋጋል እኮ መረጋጋቱ አይቀርም ለትንሽ ጊዜ ነው። እና ምን አዲስም ነገር አለ? እና ደግሞ ማሻላም በሉ ደግሞ ዱአ አድርጉ ማለት ነው። ሁሉም በቃ ጨርሰው እንዲገቡ እና በቃ ምን ልበላቸው ሁሌም ማለት ነው ልክ አንደኛ ሀገር ሰው በቃ ከተያዘ ወዳ ወደ ሀገሩ እንዲገባ በቃ ዱአ አድርጉላቸዋለሁኝ እና ሁሌም እንዲለምድባቸው ይሄ ነገር እላቸዋለሁኝ እንዳይቋረጥ ማለት ነው። እና ይህንን ይመስላል ሀቂቃ በጣም ደስ ብሎኛል። ሌላ ደግሞ አሁን ተረጋግተዋል ምናምን ብላችሁ ደግሞ ማለት ነው እጃዛ ደግሞ እንዳትወጡ ማለት ነው። እጃዛ እንዳትወጡ ምናምን ነገር በቃ ተረጋጉ። እንደው በነፃ ራሱ ስሩ ቢሏችሁ ማለት ነው ያው ይቺ ጊዜ እስከምታልፍ ማለት ነው እሺ በሉ በቃ እሺ በሉ እንዳትወጡ ማለት ነው ከቤቱ በቃ የፈለጉ ነገር ይበሉ በቃ አንገታችሁን ደፍታችሁ ምናምን ነገር ይቺን ጊዜ ብቻ አሳልፏት ማለት ነው እና
ያኔ አሁን ተረጋግተዋል፣ ወደ ኢትዮጵያ መግባት ጀምረዋል ምናምን ነገር ብላችሁ እንትን እንዳትሉ ማለት ነው። ሌላው ደግሞ ማስተላለፍ የምፈልገው ቅድም ራሱ ማለት ነው አይመኔታ በጣም ተናዶ እያወራ ነበረ ማለት ነው። እና አንዳንዶቻችሁ ባላችሁ የተያዘባችሁ ማለት ነው እንደገና መልሳችሁ ለማስመጣት ትሞክራላችሁ፣ ግን ጤነኛ ናችሁ ማለት ከባድ ነው። አስባችሁታል እንዴት ሆኖ እንደሚሰሩ እና ያንን ምን ያክል እንትንነቱን በቃ ማለት ከባድ ነው ወላሂ። እኔ እንጃ ሰው ግን በምኑ ነው የሚያስበው? በቃ ወላሂ ቅድም በጣም ነበረ ተናዶ ሲያወራ ነበረ። ባላችሁን ወንድማችሁም ይሁን ምናችሁም ይሁን ብቻ ለማስመጣት የምትሞክሩ ሰዎች ግን ጤንነታችሁ ያሳስባል ማለት ነው። ብቻ በሰላም ይግቡ፣ ከዛ ሁለተኛ ወደዚህ እንዳያስቡ ማድረግ እናንተ ከፈለጋችሁ መሄድ በቃ እና ብትሄዱ ነው እናንተ የሚሻለው ማለት ነው። ይህንን ለሴቶች ነው እንትን የምለው ማለት እና ተረጋጉ። እነሱ በሰላም ለሀገራቸው አላህ ያብቃቸው እና ተመልሰውን ቢመጡ ያው ሳውዲ ወንድ ሳውዲ ወንድ ነው ይባላል ማለት ነው። እና እነውላቸዋለውኝ እና ማለት ወተት ነጭ ነው ማለት አይጠበቅብኝም። ሁሉም ማለት አይደለም፣ ጨዋዎቹም አሉ ማለት ነው። መግባት ትችያለሽ ማለት ነው። ቀጥታ እሱ መምጣት አይጠበቅበትም። በቃ እሱ በሚመጣበት አንቺ ብትሄጂ የተሻለ ነው ማለት ነው። እዛም እኮ ስራ አለ፣ ሰርተሽ መለወጥ ትችያለሽ ማለት ነው። እዚህ አምጥተሽ እንትን ከምትሄ እንደውም እዛ ሆኖ ብትልክለት እንደው እንደዛ ይቀላል ይመስለኛል። አልሙሂም ወላ ለሀቂቀተን እሺ፣ ምን ትላላቸው አሁን ለዚህ ማለት ነው? ስተክፍርላ ገና ይገባሉ ተብሎ ሲነገር መምጣት ይቻላል እንዴ? እንዲ ምንድን ነው የሚባል ነገር ነበረ እኮ። እና ለማንኛውም ማለት ነው ይሄንን ይመስላል ማለት የምትናገሩትን ነገር አስተውላችሁ የነገስ ቀን ካመጣችሁትስ በኋላ እንደገና ቢታሰርስ? እንደው በቃ መንገድ ላይ የሆነ ነገር ቢገጥመው ጸጸቱስ ምንም አይመስላችሁም? ግን እስኪ በሰላም ለሀገራቸው ያብቃቸውና ማለት ነው። ወላሂ ሀቂቀታ ኢትዮጵያ ራሱ ብዙ ስራ አለ። ብቻ የኔ እውቀት ጭንቅላት ነው የሚጠይቀው እንጂ ስራ ነፍ ነው ማለት ነው። በአቅምሽ የውልሽ ድሀ በዩ መካከለኛ በዩ ሀብታም በዩ በአቅሙ የሚኖሩባት ሀገር ናት ማለት ነው። ኒስትሮ ጠርጎ መኖር የሚችል ህዝብ ነው ማለት ነው። እና ያው ኑሮ ውድነቱ አለ። ያው እዚህ ሀገር አይተሽ ኢትዮጵያ ስትሄጂ ምናምን ነገር ያለው ነገር ልዩነት ሊኖረው ይችላል። ግን እስከምትለምጂው ድረስ ነው እሱንም ማለት ነው። እስከ አንድ አመት ድረስ በቃ እየተንገዳገሽ ምንትንት ያለሽ፣ ከዛ በኋላ ያው ከለርሽም ምንሽም ምንሽም ሁሉም ነገርሽ በቃ ወደ እንትን ነው የሚቀይረው ማለት ነው። እና ይህንን ይመስላል። እና ለማንኛውም ማለት በቃ ብቻ በዚህ ሀገር ከዚህ ሀገር እንትን ስንል በቃ የሆነ አላ ምንኖር የማይመስለናለን። እና ዋናው ጭንቅላት ነው። እና ዋና ለስራ ተነሳሽነት መኖር የስራ ፍላጎት ያለው ሰው ስራ አያጣም፣ ሞልቷል ስራ ማለት ነው። እና ያው እዚህ ማረብም ሀገር እኮ ያው ትንሽ ብሩ ስለሚመነዘር እንጂ እኛም ሀገር ከብት አለ፣ ምን አለ፣ ምን አለ፣ በግ አለ፣ መጠበቅ ይችላሉ፣ እዛም ማረስ ይቻላል እዛም። ብቻ ግን የኔ እዚህ እንደው ከሙቀቱ አስባችሁታል? ሙቀት በቃ ቅያማ በሉት ላይላ ለለ እና በጣም ነው የሚያስፈራው ትንሽ ጊዜ እንኳን ውጭ ስትወጡ ማለት ነው። እና በዛ ፀሐይ ማለት ወለ በጣም ነው የሚከብደው። እንደዛ ሆኖ ላባቸውን ጠብ አድርገው ነው የሚያገኙት። ግን ኢትዮጵያ ምንም በቃ እንትን ሳቴ ከቤተሰብ እየተገናኘች ምናምን ነገር እና እንደዛ ነው የሚገኘው። እንደውም ኢትዮጵያ ይሻላል እላቸዋለሁ። እና ለማንኛውም ይህን ያመጣሁላችሁ ለምን ከተቻለ እዚህ ሰርተን ተቀይረን ብንሄድ የተሻለ ነው። ግን እስር ቤት ገብተው ታስረው የሄዱትን ለማምጣት መሞከር ደግሞ አስቡት። ገና እኮ ከእስር ቤት አልወጡም። መውጣታቸውን አልመውጣት እርግጠኛ አይደለንም እኮ። እስኪ ቆይ ሂዱ፣ ማሻላ ማሻላ በሉ ለማንኛውም ማለት ነው። እና ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበረ ማለት ነው። ከወደዳችሁት ላይክ አድርጉ። አሁንም እንኳን ደስ አላችሁ፣ እንኳን ደስ ያለን። እና ወደዚህ ሀገር ለማስመጣት የምትሞክሩ ደግሞ አላህ ቀልብ ይስጣችሁ። ምንም ማለት አልችልም ማለት ነው። እና ቪዲዮውን ላይክ አድርጉት፣ ያስተምራል ካላችሁ ደግሞ ሼር ማድርጉት ማለት ነው። ለቻናል አዲስ የሆናችሁ ደግሞ ሰብስክራይብ አድርጉኝ እላችኋለሁኝ። ይሄንን ይመስላል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።